አንዳንድ ክርስቲያኖች የወሊድ መከላከያ ሲጠቀሙ ሙስሊሞች ግን በተቃራኒ በጣም ይወልዳሉ። መሐመድ የሚለው ስም አንደኛ እንደሚሆን ነው። ቤተክርስቲያኖች ባዶ ናቸው። ሙስሊሞችን ስንመለከት ደግሞ ጎዳናዎች ሳይቀሩ ለሶላት በሚወጡ ወጣቶች ተጨናንቀው እንመለከታለን። በዓለም አቀፍ ደረጃ ብዙ አዳዲስ ወደ ኢስላም የመጡ ሰለምቴዎች በዚሁ ሐጅ ስነ ስርዓት ላይ ለመገኘት እየገቡ መሆኑን የሳውዲ መንግስት አስታውቋል። ሙስሊሞች ንቁ በሚባል ደረጃ የመሬት ካርታዎች ሳይቀር ተሯርጦ ይገዛሉ። ኢስላም ሁሉ ነገር ነው። አላሁ አክበር። ተመልከቱ ሐይባ፣ ተመልከቱ ደስታ። አሁን ባለንበት ሁኔታስ ማን እየተገደለ ያለው? በዓለም አቀፍ ደረጃ ማለት ይቻላል ሙስሊም እኮ እየተጨፈጨፈ ያለው። እንደ ሙስሊም ይገደላል እንዴ? እንደ ሙስሊም ይደበደባል እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቻላችኋለሁ። ዛሬ ሁለት አስገራሚ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤያለሁ። የመጀመሪያው ቪዲዮ ታዋቂው ሩሲያዊ ቄስ ስለ ኢስላም ስለ ሙስሊሞች አስገራሚ በጣም የሚደንቅ ምስክርነት ሰጥቷል። ተርጉሜ አቀርብላችኋለሁ፣ እሱን እንመለከታለን። ከዛ ባሻገር ከሳውዲ አረቢያ በጣም አስደሳች የሆነ የሚገርም ዜና ተሰምቷል። ለመሆኑ ይህ ዜና ምንድን ነው? እሱንም በቪዲዮ የምንመለከት ይሆናል ማለት ነው። ውድ ተመልካቾች ሁላችሁም ቪዲዮ እንደተለመደው ላይክ ሼር በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። ቪዲዮ ከመጀመራችን በፊት ግን ሁላችሁም ለሀገራችን ዱዓ አድርጉ። ሀገራችን ያለችበት ሁኔታ በጣም ያሳዝናል። በጣም ዱዓ ያስፈልጋታል ሀገራችን። አላህ ሱብሓነሁ ወተዓላ ሀገራችን ሰላም እንዲያደርግልንና ሁሉም ነገር እንዲስተካከል ዱዓ አድርጉ፣ ዱዓ አድርጉ። ዱዓ የማይመልሰው ነገር የለም። ወደ አላህ እጃችን ዘርጋ። አሁን በቀጥታ ወደ ቪዲዮቹ ውድ ተመልካቾች አሁን በቀጥታ ወደ መጀመሪያው ቪዲዮ ገብተናል። በመጀመሪያ ደረጃ የምናገኘው ቪዲዮ ታዋቂው ሩሲያዊ ቄስ ስለ ኢስላም የሰጠው ምስክርነት፣ ስለ ሙስሊሞች የሰጠው ምስክርነት፣ ስለ ራሱም ሃይማኖት ስለ ክርስትና የሰጠው ምስክርነት አለ። ለመሆኑ ምንድን የተናገረው ነገር የሚለውን ነገር አሁን በቪዲዮ የምንመለከት ይሆናል። ሁላችሁም ቪዲዮውን ላይክ ሼር እያደረጋችሁ ወደ መጀመሪያው ቪዲዮ мы вместе с Европой вымираем скоро всё будет это мусульманский мир እነቱን ልንገርሽ የኛ አውሮፓዎች መውደቂያችን ቅርብ የሆነ ነው። ቀጣዩ ዓለም የኢስላም የሙስሊሞች ይሆናል። የወደፊት ዕጣ ፈንታችን አውሮፓ ላይ ይሄው ነው። አንድ ጥናት እንደሚያሳየው ለቀጣይ 5 ዓመታቶች መሐመድ የሚለው ስም አሜሪካ ላይ አንደኛ ይሆናል የሚል ነው። አሁን ራሱ መሐመድ የሚለው ስም ጃኮባ ከሚለው ቀጥሎ ሁለተኛ ደረጃ ላይ ነው የሚገኘው። говорят через 5 лет самое первое имя в Великобритании будет Мухаммед. ጥናቱ የሚያሳየው ከ5 ዓመት በኋላ አሜሪካ ውስጥ መሐመድ የሚለው ስም አንደኛ እንደሚሆን ነው። ከአምስት ዓመቱ በፊት ገና አሁን ላይ እንኳ ቀድሞ እየሆነ ነው። ለምሳሌ አውሮፓ ብሩክስል ላይ በ49% ሙስሊሞች እየበዙ ነው። አላሁ አክበር። ትልቅ ቤተሰብ ነው ያላቸው አይደል? ብዙም ህፃናቶች ይወልዳሉ። አዎ በጣም ትልቅ ቤተሰብ ነው ያላቸው። ልጆቻቸውን ይወዳሉ፣ በመልካም ስብዕና ኮትኩቶ ያሳድጋሉ። ለምሳሌ በርሊን ላይ የሙስሊሞች መጠን ወደ 70% አካባቢ ከፍ ብሏል። ከነዚህም ውስጥ 30% የሚሆኑት በእድሜ የገፉ ትልልቆች ናቸው። Да, у них они любят детей, они воспитывают их. И в Берлине скоро будет 70% мусульман и 30% немцев будет пожилых. እኛ ክርስቲያኖች ምን ሰራን? ወጣቶቻችን ኳስ ከመጫወት የተለያየ ሙዚቃ ድክሶች ላይ ከመሳተፍ ውጭ እንደ ወደ ቤተክርስቲያን ራስዎ የሚሄድ ወጣት ይኖራል? ይህ ነገር አደገኛ ነው። እኛ የእምነት ቦታዎቻችን የማንጠቀምባቸው ከሆነ ሙስሊሞች በጊዜ ቆይታ ይወስዱታል። እኔ ድለኛ ነኝ የምለው በዚህ እድሜ የሚመጣውን ማአትሳ ላይ ልሞት ይችላለሁ። እድሜ ይገፍቷል። ይገርምሻል፣ በተደጋጋሚ ጊዜ ቱርክን ጎብኝቻለሁ። ከቀደምቱ የክርስቲያን ቢዛንቲን ኤምፕራቶር የቀረ ቅርስ ካለ ለማየት ሞክሬ ነበር፣ ግን ትንሽ ቢሆን እንጂ ምንም የለም ማለት ይቻላል። ቅርሳችንን እንኳን መጠበቅ አልቻልንም። እንዲሁም አውሮፓ ላይ በእኛው ችግር አንዳንድ ታሪካዊ ቦታዎቻችን ወደ መስጂድነት ተቀይረዋል። ለምን? አውሮፓዎች ሃይማኖታቸውን ትተው ሃይማኖት አልባ የሆኑ ስለሆነ ነው። ይገርም тоже останутся несколько памятников. Из некоторых сделают мечети неплохие. Вот. А так Европе и конец. ሙስሊሞች ንቁ በሚባል ደረጃ የመሬት ካርታዎች ሳይቀር ተሯርጦ ይገዛሉ። በጣም የተማሩ በሳሎች የቀጣይ ዓላማቸው ምን መሆን እንዳለበት ያሰቡ የሚጓዙ ናቸው። ብዙ ልጆችን ይወልዳሉ፣ ዘራቸውን ያበዛሉ። በአይኔ ጀርመን ላይ የሆነ አከባቢ ያየሁት የቤት ማስተዋቂያ በጣም ይገርመኛል። ማስተዋቂያው ጽሑፍ ላይ ምን ይላል? የቤተሰብ አፓርታማ ህፃናቶችን የማያካትት ይላል። ይህ ምን ያሳያል? ልጅ መውለድ አይፈልጉም። В Германии вот я знаю, сам видел, там сдаётся таунхаус семье без детей. Такие объявления. То есть дети не нужны. በጣም የሚገርመው ጀርመን ውስጥ መልካም ትልቅ ቤተሰብ ተብሎ
ሁለት ወይ ሶስት ጻም ቢኖር ነው ይገኛል ግን በጣም ትንሽ ነው የሙስሊም ቤተሰቦች ግን ብዙ ጻናቶች አሏቸው በመላ አውሮፓ ብናይ ሙስሊሞች በጣም ይወልዳሉ ዘራቸውን ይተካሉ አንዳንድ ክርስቲያኖች የወሊድ መከላከያ ሲጠቀሙ ሙስሊሞች ግን በተቃራኒ በጣም ይወልዳሉ ቤተክርስቲያኖች ባዶ ናቸው ሙስሊሞች ስንመለከት ደግሞ ጎዳናዎች ሳይቀሩ ለሶላት በሚወጡ ወጣቶች ተጨናንቀን መለከታለን ቤተክርስቲያኖች ጋር ስንመጣ ሴቶች ናቸው እንደውም ለጾለት የሚመጡት ወንዶች ምናልባት 10 ወይ 15% ናቸው የሉ ማለት ይችላል нет у нас в храме в нашем много многодетных семей но разве мы можем переизменить всю ситуацию во всей стране ну в приходе да вот он качочек እንግዲህ መጀመሪያው ቪዲዮ ተመልክተን ተመልሰን ተገናኝተናል ይሄ ቄስ እንግዲህ ምስክርነቱን ሰጥቷል ከዚህ ፊትም አንድ ፈረንሳዊ ቄስ አቅርቤላችሁ ነበር ስለ እስላም የሰጠው ምስክርነት ማለት ነው የሙስሊሞች ቁጥር በተለይ መሐመድ የሚለው ስም አውሮፓና አሜሪካ ላይ በጣም በሰፊው ብዙዎች ለልጆቻቸው ተጠቀሙት ይገኛል ማለት ነው ሱብሃንአላህ ይሄም ያመለክተው ምንድነው እስላም ሰላም የሆነ ሃይማኖት መሆኑን የሚያመለክተው በጣም ብዙዎች ወደ እስላም እየገቡ ነው የሚገኙት በተለይ ዘንድሮ አልহামዱሊላህ ረቢል ዓለሚን በጣም የተለየ ነው ዘንድሮ ማሻአላህ ያስብላል በጣም ደስ የሚል ነገር ነው የተከሰተ የሚገኘው በጣም ብዙዎች ወደ እስላም እየገቡ ነው የሚገኙት እንግዲህ ቄስ የተናገረው ንግግር እስላም ጠሎች የተናገሩት ያሉት ንግግር ሙሉ በሙሉ የሚያከሽፍ መሆኑን ራሳቸው ተመስክራላችሁ ማለት ነው ምክንያቱም ብዙዎች የሚሉት እስላም በሰይፍ ያምናል እስላም በዚህ ያምናል እስላም በመግደል ያምናል አሁን ባለንበት ሁኔታስ ማን ነው የተገደለ ያለው በአለም አቀፍ ደረጃ ማለት ይችላል ሙስሊም ኩን የተጨፈጨፈ ያለው እንደ ሙስሊም ይገደላል እንዴ እንደ ሙስሊም ይደበደባል እንዴ እንደ ሙስሊም ሴቶች ይደፈራል እንዴ ብዙ በደል እየደረሰበት ያለው እኮ እኛው ራሳችን ሙስሊሞች ነን ይሄ ሁሉ በደል እየደረሰብን እንገኛው ማለት ነው እኛ ሰው አልገደልን ሰው አላረደንም እና አላደረን ይታረደም እንገኛው እኛ ሙስሊሞች ነን ነገር ግን ብዙዎች ደግሞ ወደ እስላም እየመጡ ነው የሚገኙት በምን ይመስላችኋል እናንተ እንደምታስቡት በሰይፍ ወይ በምናምን አይደለም እየተገደልን እኮ አልኳችሁ እየተገደልን ሰው ወደኛ ለምን ይመጣል እኛ ጋር ያለውን ሐቅ ስለሆነ ነው ሌላ ምንም ነገር የለም ብር ፈልገው አይደለም እንፈልገው አይደለም ብር ያላችሁ ባለሀብቶች ወደ እስላም ይመጡት ብር ፈልገው ነው እንዴ አይደለም ሐቅ ስላለ ነው አንብቦት ይደርሱበት ወደ እስላም ይመጡት የሚገኙት ማለት ነው ለማንኛውም ተመልካቾቼ ቄሱ ንግግር በጣም ስለገረመኝና ብዙዎች ማየት ስላለባቸው ባንደበታቸው ራሳቸው ማየት ስላለባቸው ነው ይሄን ነገር ልጋብዛችሁ ወደርኩት የመጀመሪያው ቪዲዮ ይህን ይመስላል በሁለተኛ ደረጃ ማስመለከታችሁ ቪዲዮ ከሳውዲ አረቢያ የተሰማው አስደሳች የሆነ መረጃ እሱን ምን መለከት ይሆናል ማለት ነው ሳውዲ አረቢያ መንግስት እንግዲህ ያወጣው አንድ ዜና አለ ማለት ነው በዘንድሮ ሐጅ በጣም ብዙ ሰለምቲዎች አራዲስ ወደ እስላም የገቡ በጣም ብዙ ወጣቶች ወደ መካ እየገቡ ወደ ሳውዲ አረቢያ እየገቡ ይገኛል ለሐጅና ለዑምራ ማለት ነው ሱብሃንአላህ እንዴት ያስደስታል ቪዲዮዎች አሉ እነሱ ምን መለከት ይሆናል ማለት ነው አሁን በቀጥታ ወደ ሁለተኛው ቪዲዮ አላሁ አክበር ለብዙዎች የዘንድሮ ሐጅ ይለያል አንድ በኮሮናና መስል ዓለም አቀፍ ወረርሽኞች ሳቢያ ቆሞ የነበረው ታላቁ ሐጅ ስነ ስርዓት እነሆ የአላህ Subhanahu Wa Ta'ala ፈቃድ ሆኖ ብዙ ሀገራቶችን በማከለ መንገድ በይፋ በድምቀት ሊጀመር ቀናቶች ቀሩት የዘንድሮ ሐጅ ልዩ የሚያደርገው በዓለም አቀፍ ደረጃ ብዙ አዳዲስ ወደ እስላም የመጡ ሰለምቲዎች በዚሁ ሐጅ ስነ ስርዓት ላይ ለመገኘት እየገቡ መሆኑን የሳውዲ መንግስት አስተውቋል ደስ ይላል ንጹህ ልብ ወነተኛ እምነት ሰላማዊ ሀገር ላይ ሄደው ለክናቶቻቸው ዳግም እንደወለደቻቸው ንጹህ ህፃን ሆኖ ይመለሳሉ ኢንሻአላህ ሳውዲ ለአዳዲስ ሰለምቴ ሙስሊሞች ልዩ ሆነ መስተንግዶ ከተሟላ የመሰረታው የዲን አስተምሮት ጋር አዘጋጅታ እየተቀበለች ትገኛለች ኢስላም ይህ ነው ኢስላም ፍቅር ነው ኢስላም አንድነት ነው ኢስላም ወንድማማችነት ነው ኢስላም ሰብአዊነት ነው ኢስላም ሁሉ ነገር ነው አላሁ አክበር አላሁ ተመልከቱ ሀይባ ተመልከቱ ደስታ አላሁ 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 ለሐጅ የገቡ እንግዲህ ለሐጅ የገቡ አላሁ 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 አክበር አላሁ አክበር ወርተመልካቾቻችን እንግዲህ የተመለከቱን ምንገኘው እነዚህ አራዲስ የሆኑ ሰለምቲዎች ወደ እስላም የገቡ አራዲስ ወንድሞቻችንና እህቶቻችን እንደምትመለከቱት ለሐጅ ወደ ሳውዲ አረቢያ ወደ መካ እየገቡ ይገኛል ማለት ነው እንደምንመለከተው እያነቡ እያለቀሱ ደስታቸውን በዚህ መንገድ እየገለጹ ነው የሚገኙት ሱብሃንአላህ ከሌላ እምነት መተው ወደ እስላም የመሰለ ሃይማኖት ተቀላቅለው ከዛ በኋላ ደግሞ ውድ ሆነው ተቀደሰው ቦታ ላይ ለሐጅ ወደ ሳውዲ አረቢያ ሲመጡ ይሄ ስሜት አድሮባቸዋል እኛስ ምን ያክል ወደ ሐጅ ለመሄድ ምን ያክል ወደዚህ ተቀደሰ ቦታ ለመሄድ ልባችን ጓጉቷል ምንስ አስበናል
ይሄ ሁላችንም መመለስ ያለብን ጥያቄ ነው። ከዛው ሻገር ለምን መለከተው እንግዲህ ይሄን በሐቂቃ ብዙ ትርጉሞች አሉት። ቀላልም አይደለም ምን መለከተው ስክሪን ላይ ያየነው ያለነው ዝም ብሮ ተራም አይደለም። በሆነ ምክንያት የመጣ አይደለም። በእስላም ፍቅር የመጣ ነው። በእስላም ሐባ የመጣ ነው። እንደምትመለከቱት ብቻ ለመገለጽ ይከብዳል። ሰልማችሁ ታውቁታላችሁ። ሰልማችሁ ወደ እስላም መጣችሁ፣ ከዛ በኋላ ደግሞ ወደዚህ ተቀደሰ ስፍራ ለስገቡ የሚሰማችሁን ስሜት እንኳን አይደለም ሰልማችሁ አይደለም ነበር ሙስሊሞች ራሳችሁ ከዓባንና ወደ ሳውዲ አረቢያ ምድር ስገቡ ያለውን ስሜት ታውቁታላችሁ አይደለ? ምን ያክል ደስ እንደሚል፣ ምን ያክል ልባችሁ እንደሚረጋጋ፣ ምን ያክል ጡማኒና እንደሚሰማችሁ። እነዚህ ደግሞ እንደምትመለከቱት ያ አላህ ሐላቅም ብቻ ወላይ ስሜቱ ከባድ ነው። ፊሊንግ በጣም ከባድ ነው። እንደምናስበው ቀላል ፊሊንግ አይደለም። አላህ Subhanahu Wa Ta'ala ይቀበላቸው። ወርቶንካቾቼ ለዛሬ ጀላቸው ቀረብኩት ቪዲዮ ይሄን ይመስል ነበር። ቪዲዮዎቹን እንዴት አገኛችኋቸው? በተለይ በመጀመሪያው ቪዲዮ ደስ እንዳላችሁ ተስፋ አደርጋለሁኝ። ምክንያቱም መሐመድ የሚለው ስም በአለም አቀፍ ደረጃ በጣም የተሰራጨ መሆኑን ራሳቸው እየመሰከሩ ይገኛል ማለት ነው። አሁን መሐመድ ተብሎ ያልተጠራ ማን አለ? ኢንሻአላህ እኛም ስንወልድ መሐመድ እንላለን። ወንድ ልጅ ስንወልድ መሐመድ እንላለን። በጣም መጨመር አለበት። ብዙዎቻችሁ መሐመድ እያላችሁ እንደውም ይበልጥ በጣም ይህ መሐመድ የሚባለው ስም ማለት ነው ቫይራል ሊሆን ይገባል። በጣም ይበልጥ መነጋገር ሊሆን ይገባልና አልহামዱሊላህ የነብያችን መሐመድ ሰለላሁ ዐለይሂ ወሰለም ውዱ ስማቸው መሐመድ በአለም አቀፍ ደረጃ ተጽኖ እየፈጠረ ይገኛል። በጣም ያስደስት ነገር ነው። በራሳቸው አንደበት ደግሞ መመስከሩ ምንኛ ያስደስታል። ዘንድሮ የተለየ ነው። ዘንድሮ አልহামዱሊላህ ረብል ዓለሚን ብዙዎቻችንን አስደስቷል። ብዙዎች ወደ እስላም መግባታቸው በጣም ትልቅ ደስታ ነው። ምክንያቱም አንድ ሰው ያይናችሁ ይያየ ወደ ሳስ ሲገባ የተመለከታችሁት ከማዘኑጭ ቆም ምንም ነገር ማድረግ አትችሉም። ልብ ያለው በማን እጅ ነው? አላህ Subhanahu Wa Ta'ala የሚቆጣጠሩ ሁላችንን ልብ የሚቆጣጠሩ አላህ Subhanahu Wa Ta'ala ነው። እኛ ዱዓ ማድረግ ሰበብ ማድረስ ነው አይደል? ከዛው ጭቅን የምትወዱ ሰው እንኳን ኢቭን አልፈልግም ካለ እየወደዳችሁት ያን ሰው ታጡታላችሁ። ነገር ግን የምትወዱ ሰው ደግሞ ዱንያ ላይ ያለ ወደ እናንተው መስመር ወደ እስላም ሲመጣላችሁ ደግሞ ምንኛ ያስደስታል። ከዚህ በላይ ኩም ያስደስት ነገር እኮ የለም። ምን ወዳቸው ምን አደቃቸው ታዋቂ ሰዎች፣ ትልልቅ ኳስ ተጫዋቾች፣ አርቲስቶች፣ ምኖች ላይ ወደ እስላም ሲመጡ ደስ የሚለን እኮ ለምንድን ነው? እንወዳቸው ነበር አለ። ይበልጥ ደግሞ ወደ እስላም ሲመጡ ሆባችን ጨመረ፣ ስለነሱ ይበልጥ ደስታችን ጨመረ። ያ ነው በቃ። ሌላ ምንም ነገር ኑሮ አይደለም፣ ምንም ያከናኘን ነገር ኑሮ ሳይሆን ወደኛ ሲመጡ ይበልጥ እስላማዊ ወንድማማችነት ይጠብቃል። ከዛ ቢት ባርናቂና በተደናቂ ነበር እንገናኛለን። ወደ እስላም ሲመጡ ደግሞ ይበልጥ ምን ሆናል? ወንድማማቾች ሆነን ማለት ነው። አልহামዱሊላህ ረብል ዓለሚን። ብቻ በጣም ደስ የሚሉ ነገራቶች ነው የተፈጠሩ የሚገኙት። ለማንኛውም ተመልካቾች ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ ኢንሻአላህ በሌላ ቪዲዮስ እስክንገናኝ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁኝ። ሁላችሁም ቪዲዮውን ላይክ ሼር ያደርጋችሁ በቀጣይ በሌላ ቪዲዮስ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።